እባላለሁ እዚሁ ነገሌ ቦረና ነው የተደረገልኝ በ2011 በቆጂና ሳጉሬ ላይ ኮንፈረንስ ይደረግ የእግዚአብሔር ሰው ነብይ ህያው ጸልዮልኝ በጣም ያመኝ ነበር ኪንታሮት ያመኛል ፈሳሽ ደም ነበር የሚፈሰኝ በጣም ከመጠን በላይ ነው ደም የሚፈሰኝ እና መቀመጥ አልችልም በሚያመኝ ሰዓት ይፈሳል እንደ ወር አበባ የበለጠ ነው ሬድ የሆነ በጣም በቃ ሮዛማ የሆነ ደም ነው የሚፈሰኝ ጸልዮልኝ ሳጉሬ ላይ ኮንፈረንስ ይደረግ በ2011 ነው አዶናይ ህብረት ነበረ ከነሱ ጋር አንድ ላይ ሄደን ነው ሳጉሬ ላይ ኮንፈረንስ አድርጎ ሲጸልዮልኝ ዘይት ሰጠኝ ዘይቱን ጠጣሁት ተቀባሁት ተፈወስኩኝ እስከዛሬ ድረስ ምንም ነገር የለም ለጌታ ልልታ ጭብጨባ እስቲ ኢየሱስ ጌታ ነው እንዲህ ያለ ነው በጣም ምን ወደ እኛ ጋር እግዚአብሔር ፕሮፌት ያው እዚህ ጋር አለ ኢየሱስ ጌታ ነው እስቲ ተባረክ በሉት እስቲ እንዲህ ያለ ነው እግዚአብሔር ፕሮፌት ያው ቦቆጂ በነበረው ኮንፈረንስ ላይ 2011 ዓመተ ምህረት ላይ ያገለገለ ባለበት ቦታ ላይ እዛ ኮንፈረንስ ላይ ተገኝቼ ነበር ለብዙ ሆነን ነው ኪንታሮት ከባሪ ሆነ ኪንታሮት በሽታ አለብኝ ይተማኛል ቀን በቀን በጣም ያስጨንቀኛል ያሰቃየኛል ሄርኩኝ እሱ ጋር ጸልይልኝ አልኩት ዘይት ጸልዮ ሰጠኝ ወስጄ ተቀባው እንደዛ ሲፈስ የነበረ ደም ከዛ ጸሎት በኋላ ላንዴና ለመጨረሻ ቆመ ነው የሚለው ለጌታ ሲደግማቸው አጨብጭቦ ኢየሱስ ጌታ ነው እግዚአብሔር በፕሮፌት ያው በኩል አልፎ ተናገረው ከኪንታሮት በሽታ ላንዴና ለመጨረሻ ጊዜ ተፈወሰ ሲደግማቸው አጨብጭቦ ለጌታ አው በጣም ያመኝ ነበር የደም ነው የሚፈሰኝ በጣም ደም በሚፈሰኝ ሰዓት ቁስለት አለ መንከሳቀስ አልችልም ይሄንን የእግዚአብሔር ሰው ራሱ ነው ጠርቶኝ ጸልዮልኝ ተቀባለኝ እንደሚያመኝም እኔ የነገርኩት ነገር የለም ተቀባው ጠጣው ተፈውሳል አለኝ ከዛን ቀን ጀምሮ ተፈውሻለሁ ክብር ለጌታ ይሁን ምስጋና ክብር አድርጉልኝ ለጌታ ጨብጨቡ እስቲ እኔ አብነት መክበብ እባላለሁ ከዋደራ ከተማ ነው የመጣሁት የሆነልኝ ነገር ልጄን ሶስተኛ ሶስት ልጆች አሉኝ ሶስተኛ ልጄን ወልጄ በጣም ታመም ነበር ሳልወልድም በፊት ታመማለሁ ወልጄ አራስ ቤት እያለሁ በጣም ታመም ነበር ጡቴ አብጦ ወልጄ በሶስተኛው ቀን ጡቴ አብጦ ይሄ የግራ ጡቴ አብጦ ጫፉ ቆሰለና ጡት ማጥባት አቃተኝ ተኝቼ ጥቁር ባምናምን አያለሁኝ ቤት ውስጥ ማለት ነው ልጄም እስከ 3 ወር ጡት አትጠባም የግድ ነው ማጠባት የግድ ስትተኛ ጨምቄ አፏ ውስጥ ከዛን በኋላ አስመልሳ ነው የምትተኛው ህፃኗ ማለት ነው ከዛ የሆነ ቀን ተጨንቄ እናት ያለች ከምሽቱ 6 ሰዓት ላይ ቻናል አስከፈትኳትና ውሃ በብርጭቆ እዛ ላይ አርጌያልኩ በጣም ተጨንቄ ያለው ምናግራውም ሰው መሄድበትም አማራጭ ሰላል ነበርኝ ማለት ነው ያንን ውሃ በብርጭቆ እሱ ቃል ሲያወጣ አዋሪያው እስራኤል ቃል ሲያወጣ ውሃው ላይ ስጭኝ አልኳትና ከምሽቱ ከሌሊቱ 6 ሰዓት ነው ጠጣውኝና ደፋው ጡቴ ላይ አብጧል በጣም ከወለድኩኝ ጀምሮ አልጠባችሁም በጣም ህመሙ ይሄ ነው የሚባል አይደለም ግን ያንን ውሃ ስደፋላው ላይ እያየሁት ከዚህ ቦታ ቁርጥማቱና ጥዝጣዜው እየለቀቀኝ ወደ ፍለፊቱ ተሰበሰበ በዛን ሰዓት ለኔ የሚደርስልኝም ሰው የሚረዳኝም ሰው ሰላል ነበር ነው የምለው በጭንቅ ሰዓት ይያለው ማለት ነው ልጄ በጭንቅ ከተወለደች በኋላ ጡት ሳትጠባ አቅፎ የሚያባብልልኝ ሰው እንኳን የሚረዳኝ ሰው በኔ ከጎኔ በሌለበት ሰዓት ላይ እግዚአብሔር ርቀት የማይገድበው ጌታ ከስትንፋሳችሁ ለጌታ እስቲ ከዚህ በላይ አጨብጭቡ እስቲ እግዚአብሔር ከስትንፋሳችሁ የቅርባችሁ አምላክ ነኝ ያለው ጌታ የቅርቤ ሆኖ ማለት ነው ሐዋርያው ቃል ሲያወጣ የዛን ሰዓት ነው ሐዋርያውን ፕሮግራም ከቻናል ውጪ የትኛውን ኮንፈረንስ ላይ ተካፍያ ላቀምና ተደካማናት እስከ አብዬ በብርጭቆ ሐራጅልኝ አድርኩ አልኳትና አምጪብዬ ጠጣውና አልኩ ልምሽቱን ሙሉ ጻኗ ራሱ ከተወለደች በኋላ የሳምንት ልጅ እንዲነ በጠፍሮ ምትወጭቀኝ ትጫዋለ ጡት አጠባም እኔም እሷን በጭንቅ ውስጥ ነኝ ያለሁት ከዛ ያንን ውሃ ካደረኩ በኋላ በሶስተኛው ቀን ታጠብኩ ያ ህባቡም ከዛን ቀን ጀምሮ ከቤቴ ጠፋ ለጌታ እልልታ ጭብጨባ እስቲ
ሃሌሉያ ኢየሱስ ጌታ ነው እንግዲህ አስቡ ስለ ጡት ሴቶች ታቃላችሁና የገዛ ልጇ ማጥባት አልቻለችም ለምን ከተባለ ቁስሉ ቀስ በቀስ ያደገ ያደገ ሙሉ ጡቷ አከባቢ አበጠ ልጇ ማጥባት አልቻለችም በጣም ተሰቃያለች ለልጇ ለታጠባ ስትሰጥ ተወስድና ስለማይመቻት መልሳ ታወጣለች ልጅቷ ስለማትጠባ ምን ታደርጋለች ትቧጭራት ነበር በሚያስገርም ሁኔታ ግን አንድ ነገር አመነች ብርጭቆም ጭልኛ አልኳት ውሃ አደረኩኝ ጸለይኩኝ ጠጣሁኝ ወዳው ስጠጣ እዚጋ የነበረ እባጭ ሁሉ የት እንደሆነ አላውቅም ጠፋትላለች ደስ ያለው ለጌታ ክብር ያመጣልስ ወይ ኢየሱስ ጌታ ነው ወዳው ውሃውን ጠጣሽ ውሃውን ጠጣሽ ጣው እዚ ውስጥ ሁሉ ቢብቻ ሁሉ አውጧል የደም ስሬ ሁሉ ነው ወጥሮ ያዘኝ እንዲ ወጣና ወደ ፍለፊት እዚህ ጋር ሆነ ጫፉ ሁሉ ቁስል ነው ቅርፊት አለ የቁስሉ የደረቀው ውሃውንም ደፋው የተጸለየበት ብዘይ ሻክሶ የመጣ ግዜ ተወስዶ ቤት ውስጥ ነበር ዘይቱ አልቆቀ ውስጥ አርጌ ቀባለው ቃውን ለቅልቄ ማለት ነው ከዛም በኋላ ልጅም ትወጭቀኝን ተወች ያ ቁስል ባራተኛ ቀን የሙሃ ሙቁልን በየሻውር ገባውና ታጥቤው እንዲሰራ ቅርፊቱ ተነሳ ሲጫምቀው ዮና ደምና መግል የሚመስል ነገር ካውስጤ ወጣና ይሄን ምንግራቹ በግራፍ በእግዚአብሔር ፊት ባለቤት አለኝ ባለ ይሄንን አሁን ይስማየው ጉባኤ ውስጥ ነው አያውቅም እስከዛሬ አያውቅም ኢየሱስ ግን ከኔ ጋር አለ የጭንቀት የተካፋይ ኢየሱስ እሱ ብቻ ከኔ ጋር ይታመም ነበር እሱ ከኔ ጋር ያምጥ ነበር በስቃይ የወለደኝ የስቃዩ ልጅ የጭንቁ ልጅ ሰሎንክ ኢየሱስ ረዳኝ ለጌታ እስቲ ክብር አምጡ እስቲ ኢየሱስ ጌታ ነው ጭንቋን የምታቀው ሷራውሳናት ልጇን ማጥባት አልቻለች መከራ ውስጥ ነበረች ዘይት ተቀባው ውሃውን ጠጣው ታጠብኩበት የት እንደሆነ አላውቅም አብጦ የነበረባይ ተሰበሰበ ከዛ በኋላ ጠፋ እግዚአብሔር እስቲ ለጌታ ክብር አምጡ እስቲ ኢየሱስ ጌታ ነው እንደው እኔ አንድ ነገር ይገባኛል ይሄ ቁስል እየቆየ ቢሄድ ይሄ ቁስል እየጨመረ ቢሄድ አስቡ እየሰፋ ነው እየሰፋ ነው ከጥቂት ጊዜ በኋላ ዶክተር ጋር በቴር የምሰማው ዜና ክፉ ዜና ነው ለምን ከተባለ እዚያ ከባቢ ሴቶች ሲቆስል ቀጣ የሚፈጠረው ነገር እናንተም ታቃላችሁ እነቱ ሸት ከባድ የሆነ ነገር ነው ሊሆን ያለው ግን አመነች ብርጭቆ ለውሃ አድርጋ ተጸለይላት ጠጣች ታጠበች ለአንዴና ለመጨረሻ ጊዜ ሁሉም በሽታ ከሷ ላይ ሄደ ለጌታ አጨብጭቡ እስቲ ሃሌሉያ እንዴት ነሽ ጌታ መልካም ነው በህይወት ያለ ሰው ይመሰክራል አሜን አትሉ አሜን እኔ ዛሬ ማሮ አንድ ነገር አለ እዚሁ ነገሌ ቦረና ሆኜ በዚህ ጉባኤ ላይ አሁን ልጸልይ ነው እስከ ማታ ድረስ በሚጸልየው ጸሎት እንዲህ ይሆናል በርካታ ሰው ተፈውሶ በትንሹ በአንድ ወር ውስጥ ከ240 ሰው በላይ ለመስክርነት ካልመጣ ከ240 ሰው በላይ ለመስክርነት ካልቆመ እጅግ ከፈርሳንት ልጸልይላችሁ ወይ ናይ ሰላም በስቲ ፎቶ እዚህ ማን ያሱ ደስ ያለው እስቲ ለጌታ ያጨበጭባል እስቲ ወይና ጉርምዬ አሁን ጨረስም አልጨረስኩም ይሄ መጀመሪያው ነው ከስታውስ መጥቻለሁ አዋሳ ላይ በ2013 ልጆችን ሁሉ ፎቶአቸውን ይዛ አልቀሰ ልጆችሽን ይዘሽ ጎዳና ላይ አትወድቂም አላባትም አለናትም አይቀሩ ብለቀብታኝ ነው መጣውት እዮ ልጆች ራሱ ይመጣል ስል ባልሽም እዚህ አለ ሁሉም አሉ ልጆች ቶሎሳ አሉ ቶሎሳ አለ ቶሎሳ አለ ልጆች አሉ ቶሎሳ ናስቲ ለጌታ ክብር እስቲ አንድ ሰው ለበ ዘና
Suma moyene kese oni ifeja Yesus Yesus seler mi oni ifeja Eilu inzet kese na voj mahalanda no cho Yeksi abirin madan ya ya nubay no cho Bemekir matote basama yeselade mi wet Aleba Yesus mi የገስታውሱ 18 ወር ያለችን እችን አትችን ወልጀነ መታመም ጀመርኩት አ ከዛም በኋላ ገስታውስ መጣ በ2013 መስከረም ላይ አ 2000 አው እሷን ጀመጣው አ አገለገልከኝ እሺ እንዴ በስቲ ከልጆቼ መካከል በ ከልጆቼ መካከል አንድም አንድም ተራ ቦታ አይቀርም አይቀርም ልጄ ዳዊት መስከረም ፀሐይ ለጌታ ክብር እስ ለጌታ ከዚህ በላይ ለታጨብጨባ ኢየሱስ ሰላሜ ነው ማን ወስደብኝ ከበረና ከወርቅ ከቆበር ጠብኛ እርካታ ለነፍሴ ማስናኛዬ ኢየሱስ ሰላሜ መርኩሴ አንደስ ጉጭ ወለሲ ማሚ በጣም ይገርመልኝ እንግዲህ ናስቲ ና ልጆቻን አውርድስቲ ናስቲ ጉባኤ አንደ ኢየሱስ አይልም ድገምስቲ ኢየሱስ ገስታውስ ከዛም በኋላ ያ የጦቱም ህመም ከጠፋ በኋላ የጭንቅላት ድሮ ባዳም ልኮ ያመልካሉ በተሰብና ያ እንትኑን ህጉን ሰላም ከእናትሽ በኩል ነው አዎ በእናትሽ መንፈሱ ያስቸግርሻል አሁን ዛሬ ራሱ በሶለ ማጸለይ በጭታ መጥዋ ያለው ወገብ ያማታል ጡት ያማታል አይን ያማታል ጆሮ ያማታል ዘርፈናት ተፈውሳለች ለጌታ ክብር አረ ለጌታ ከዚህ በላይ ለታጀው ጸባ ንገሩልኝ መርቶ ለሳለ ጠላቴ ለጠላቴ ወጥመዱ ተሰብሮ ማምረት መፈታት መፈታቴ ዳግማያ ከኛል ገባም ከእጁ በእጁ እግዚአብሔር አስቦኛ ዳነኝ በልጁ ኦ በልጁ አመለጥኩት መሃላውን ቃል ክዳ አፈረስኩት አዲስ ኪዳን አደረኩኝ ከኢየሱስ ጋር በጎልጎታው ቀራንዮ በስ ያመለጠ አመለጥኩት መሃላውን ቃል ክዳን አፈረስኩት አዲስ ኪዳን አደረኩኝ ከኢየሱስ ጋር በጎልጎታ ቀራንዮ ጨብጨባ ለታገፋር ብለተና ነፍሴ የምትወድ አንተውን እስኪ ልቀኝል እኔ እስከ ልቤ ኢየሱስ ኢየሱስ አስሬ ተላለች ነፍሴ ባንተ ፍቅር ተይዛለ ነፍሴ የምትወድ አንተውን እስኪ ልቀኝል እኔ እስከ ልቤ ኢየሱስ ኢየሱስ አስሬ ተላለች ነፍሴ ባንተ ጨብጨባ ለታለ ጌታ እንደሱ የሚሆን ለኔ የለም እሱ ነው ያወጣኝ ከዚያንም እያለችሁል ታወራኛለች ነፍሴ ባንተ ፍቅር ተይዛለች እንደሱ የሚሆን ለኔ የለም እሱ ነው ያወጣኝ ከዚያንም እያለችሁል ታወራኛለች ነፍሴ ባንተ ፍቅር ተይዛለች የምትወድ አንተ ወድ እስኪ ልቀኝል እኔ እስከ ልቤ ኢየሱስ ኢየሱስ አስሬ ተላለች ነፍሴ ሃሌሉያ ጌታ መልካም ያደርጋል የገረ አንዴ ቁጭ ብለሽ አንዴ በጣም የገረመ ሊንገራችሁ ማሚዬ ድሮ ባይዳ ምልኮ ገና አይን ስታነሳ ጌታ ምንጭን አሳየኝ እናቶን አሳየኝ ወደ ቤቷ ገባሁ አሁን ዛሬ ቆማ ሶስት ነገር በእናቶ በኩል ያለው መንፈስ ዛሬ ፈብሎ ጌታ ባያሳይ እ መንፈስ ባይመጣ ማለት ነው
የመጀመሪያ ከስድስት ወር በኋላ እየት ዳር ይበላሻል ያው በጌታ ፊት ትዳር ይበላሻል አንድ እህት ነበረችሽ አንድ እህት የተፋታችለችም ትዳር ትዳር እቺ ተፋታለች አሁን በዚህ ሳምንት ለብቻ እናት ያለች ምን አልሽ ተፋታለች በታለች ስሟ ፀሐይ ነው ፀሐይ ናት ጌታ ክብር ለጌታ ክብር ለጌታ ይጽባ የዚማ ጊዜ ደረሰ ያለቀሰው ሞታበሰ ኢየሱስ መጣ ወደሱ ጠላቶቹ ማቀለበሱ ጠላቶቹ የዚማ ጊዜ ደረሰ ያለቀሰው ሞታበሰ ኢየሱስ መጣ ወደሱ ቆይ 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 አንዴ ቁጭ ወለሲ ዘርጎ አንዴ ጆቻቹ ወለዚ አሁን በዚህ ሰዓት እዚህ በአካል አለሶ እዛ ውስጥ ላለሶ ኢቤት ላለሶ ይሄው በጌታ ፊት እዚህ አሁን በዚህ ሰዓት አሜሪካ ላለሶ መጸለይ ይችላል እንደዚህ እንደሆንኩም ማለት ነው እኔ ዛሬ መጸልዩ አንድ ጉዳይ አለ እስቲ ምርኮ ይመለሳል ምርኮ ይመለሳል ወንድሜ ነብይ ተመ እኔ እኮ ጉባኤ ማገለግለው በራእይ አይደለም ተኝቼ አይደለም ቀስብዬ አይደለም ላበላቦ ሆኜ አይደለም ደክሞኝ አይደለም ታግዬ አይደለም አሁን ዞር ብል ማሙሽ ታቃለክ ለጌታ ክብር ማነስም ማሙሽ በጅን ታቃለክ አንተ ነህ ናዚ ጦልብ አረ ለጌታ ለካ ጀምጀባ ከዚህ በላይ የቱ ጀግና ነው እጁን ያልሰጠ ኢየሱስን አይቶ ያልደነገጠ ልከተልህ ያላረማ የኢየሱስ ክብር አሸናፊ ከጻውጻፍ ስትር ማረከ በፍቅሩ አንበረከከ ምን አይነት ሃሌሉያ እንዲህ በለው እንዲህ ለሱ እንዲህ በለው ፓስተር በል ፓስተር እነኮ ያቺ ልጅ እኮ ላገባ ታስበ ነበር ያቺ ልጅ እኮ እኔ ያገባ አስበ ነበር ቸርች ግቢ ላይ ቸርች ቸርች የቤታ ከረ የቸርቹ አከራይ ሰው ይወልጅ ለጌታ ነታ ድምጽባ ከሲበላይ የኔና አልዶስ ሃሌሉያ እንዴ እንዴ ስሚኝ ስሚ ብትፈልግም ብትፈልግም ባትፈልግም ባይፈልግም አንቺ ቢብቲም አንቺ ቢብቲም እኔ ወለይታ ቢብቲም እኔ ወለይታ ቢብቲም እኔ ኦሮሞ ሆኜ ቢብቲም እኔ ኦሮሞ ቢብቲም አንቺ ዱረቲ አንቺ ወት ዱረቲ ዱረቲ እሱርብየ የመንጨርቀተ እሱርብየ ያለ ስጋት ልቀመጥ እንጂ ተዘልየ ጌታልብየ የመንጨርቀተ ጌታልብየ ያለ ስጋት ልቀመጥ እንጂ ተዘልየ አልሰገየም እኮ ንግሱ መጥቷል ይነበሲ እኔ ዛሬ ተሳክሶ መጥቻለሁ ከኔ ጋር የመጣችሁም ሻክሶችን ሻክሶችን በተለይ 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 አበራ ጌታ ገቸሬ አበራ ጌታ ቸይ ናሶላ ብለ አለማዮ አልማዮ አልማዮ ለጌታ ከበረ ለካ ጀምጨባ ተማምኜ ወጣው በጌታ የጉልበት በጉልበት እኔ የፈራሁ ተመታ በድንግ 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 ንጉስ መጣ ቢባል የማይፈራ ማነው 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 የጌታዬ የጌታዬ ግርማ ከሱ ሁሉ በላይ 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 ነው በጥብጥባ በላይ ነው በላይ ነው በላይ ነው ማመኘው ወጣው በጌታዬ ጉልበት ሃሌሉያ እስቲ መስይ ዛሬ እኔም ይቀባሉ እኔም ይቀባሉ ቀጣይ ግን ቀጣይ ሻክሶ ላይ ሻክሶ ላይ ልጆቼ ልጆቼ ቤቢ ቤቢ ቤቲ ቤቲ ሀብታሙ አራጋሽ ትቀባላችሁ ለጌታ ክብር ለካ ጀምጀባ ለበለው ማን ለበለው በምን ቋንቋ በምን አንደበት ይነ
የሱ ደግነት በምን ቋንቋ በምን አንደበት ይነገራል። የሱ ሃሌሉያ። ያው አንተ ሰው ትሰራለህ ትለፋለህ፣ የለም አይደለም? ትሰራለህ ትለፋለህ፣ የለም አይደለም? ኪስህ ባዶ ሆኗል፣ ህይወትህ ባዶ ሆኗል። እንዳንተ በጣም የሚሰራ ሰው የለም። ይህ ሁላ እጅ ባዶ ይሆናል። ቆይ አሁን እንዲህ ነው የሚሆነው። ዛሬ እዚህ ቦታ መጣ አይደለም? እኔ ዛሬ እጸልያለሁ፣ ግን እንዲህ ይሆናል። ቆይ ቆይ፣ ዛሬ ያንተ ቀን ነው። ይሄ ብቻ መሰለህ? አሁን እግዚአብሔር እንዲህ እያለኝ ነው፣ ልጄ ሆይ ልጄ ሆይ ቆይ አሁን ከዚህ ከኋላ ኪስ ላይ ያለው 200 ብር ስጠኝ። እስኪ ቦርሳ ውስጥ ያለው 200 ብር ስጠኝ። እስኪ ቶሎ ብለህ አውጣልኝ በጌታ። 200 ብር 200 ብር 200 ብር 200 ብር 200 ብር 200 ብር 200 ብር። ኧረ ለጌታ ክብር ለታ ጭምጨባ። እመሰክራለሁ ጌታ ማዳንህን አንተ ድንቅ አድራጊልኝ መሆንህን ከሚያስፈራው ወጀብ ስንቶ አድነሃል። ማዕበሉን ጸጥ አድርገህ በደል አራምደሃል። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገራሉ። ያው ይሄ ብሩ ቁጥሩ ሲኤፍ ነው፣ ሲኤፍ ነው። 56 ነው፣ 56 ነው። 43 ነው፣ 43 ነው። 749 ነው፣ 749 ነው። ለጌታ ክብር ለሰ ወይ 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 ሞቴን ሲመኘው ያ ክፉ ጠላት፣ ባንተ ግን ዛሬ አገኘው ሕይወት። ላብዛ ምስጋና ላስማ ዜና ጠላት እያየ ጆሮ እየሰማ ላብዛ ምስጋና ላስማ ዜና ጠላት እያየ ጭብጨባ ለታ ያለው አንተ ለኔ መልካም ነህ ለኔ ለኔ አንተ ለኔ መልካም ነህ ለኔ ለኔ ጌታ ለኔ መልካም ነህ ለኔ ለኔ ኢየሱስ ለኔ መልካም ጭብጨባ ለኔ መልካም ነህ ለኔ ለኔ መልካም ነህ ለኔ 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 መልካም ነህ ለኔ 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 ስሙኝማ በአደባባይ ድምፄ ላሰማ ኢየሱሴ አንተ ነህ ክብሬ። ትላንትና እንዴት ይረሳል? እኔን ያየው ስምህን ያውሳል። ማን ረዳን አለው ኢየሱስ፣ ማን አገዘን አለው ኢየሱስ። ሃሌሉያ። በጣም ይገርመልኝ ግን በጌታ ፊት ሆነ አንተ አስብ አልቅሰ እግዚአብሔር ሆይ እያልክ የአንተ ሀሳብ አንድ ለእኔ ሁለት ለጌታ ሶስት ለአንተ ብቻ ነው የሚገባው። ሌላ ሰው ብገባ እስከማይገባ ድረስ በማይሆን ጽሁፍ፣ የሚያስጠላ ጽሁፍ የልጅነትን ሀሳብ አንተ ገለጸ። ጥያቄ አንድ፣ ጥያቄ ሁለት፣ ጥያቄ ሶስት፣ ጥያቄ አራት፣ ጥያቄ አምስት፣ ጥያቄ ስድስት፣ ጥያቄ ሰባት፣ ጥያቄ ስምንት፣ ጥያቄ ዘጠኝ፣ ጥያቄ አስር፣ ጥያቄ አስራ አንድ፣ ጥያቄ አስራ ሁለት፣ ጥያቄ አስራ ሶስት አልክና ሀሳብ ሲያልቅ አቁመ እዚህ ቦታ መታሃል። ና የት አለ ሽት ያውትስ አምጣ ሲያንደ አሁን ጽሁፉ አንብብ ብትል አንተ አታነብ። እኔ አላነብም፣ ግን 13 ብሎ ሀሳብ የለውም። ከጌታና ከኔ ውጪ የጽሁፍ ሊያነብች ሰው የለም። በምልክት ነው እንጂ ማንስ ሊያነባው አይችልም። 13ኛ ግን ጻፈና አቆም አይደለም። ቁጥሩ አለ እንጂ ጥያቄ የለም። ቁጥሩ አለ ጥያቄ የለም። ስንት ጥያቄ ነው? 13 ለጌታ ክብር ለታ ጭብጨባ። ዛሬ ነው ዛሬ ነው መስክብ የሚታየው። ዛሬ ነው ዛሬ ነው መስክብ የሚታየ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለው ጠላቴ ግራ ተጋባ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይጨንግፍ ያለው ጠላቴ ግራ ተጋባ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይጠፋል ያለው ጠላቴ ግራ ተጋባ። ዛሬ ነው ዛሬ ነው መስክብ የሚታየው። ሃሌሉያ።
አንዴ ስኩጭ ወለሲ አለ አንዴ ኩጭ ወለሲ አንዴ ኩጭ ወሉ አይዘ ወንድሜ አንዴ ኩጭ ወለሲ አንዴ እዚ ሁለት እጅ ዘርጋ አንዴ እንደዚህ ዘርጉ እዚ እጆቻችሁ እንደዚህ ኢየሱስ ለካኛ አለ እኔ እጃይ አረሳከም ጌታ እኔ አረሳከም እኔ አረሳከም ኢየሱስ አንድ ሰው ለጌታ ክብር ያመጣል ይያው አሁን በዚህ ሰዓት የማያውቁ ደልንገራችሁ ለበርካታ ሰዎች ለአንዳን ሰዎች ፎውሲን ያዘ ለአንዳን ሰዎች ጻጋ ያዘ መልአክ ቆሞ ያየው ነኝ አሜን አራ የምስራች ከዛሬ ማታ ጀምሮ ህይወቱ የድካም አይሆንም አሜን አገልግሎቱ የድካም አይሆንም አሜን ሩጫ የድካም አይሆንም አሜን ወጥቶ ባዶ አትመለስም አሜን እሺ ባዶ ወጥቼ ባዶ አልመለስም በዚህ ባዶ ወጥቼ ባዶ አልመለስም እሺ ከዚህ ቀን ጀምሮ በዚህ ነገር ይቀየራል ታርከ ይለወጣል ታርከ ይለወጣል የዛሬ ወር እኔ እስከሚሄድ ድረስ ጌታ ለተ መስጋና አዘጋጅላል አሜን በአንድ ወር ውስጥ አሜን የመስጋና ጊዜ ይሆናል አሜን ሰለማ ተወገደ አሜን አሁን ታጠልገ ይየው አሁን ዲጋ ሁሌ ሞተ ሞኑ ብቻ አይደለም ሲኤፍ ያያለው 56437 ቢስ እናቀ ይሄው በጌታ ፊት የማይው ደልንገሬ ዛሬ የለም አይደለም ማለት ጌታ ልጆችን አሳየ ቤቢን አሳየ ቤትን አሳየ ሀብታሙን አሳየ ልጆችን ሁሉ አሳየ ህይወቱን አሳየ ኑሮ አሳየ መከራ አሳየ አለ ጌታ ንገረ ብሎኛል ጥያቄን አይቻለሁ ብርን አይቻለሁ አካውንቱን አይቻለሁ ድካምን አይቻለሁ ከዛሬ ማታ ጀምሮ አይደገም በል ብሎኛል አይደገም አሜን አይደገም ለከስ አሜን ስኩባይ እጃ ወዛወዝን አይደገም አይደገም እንደባ አይደገም አይደገም ወታ አይደገም አይደገም ሀዘን አይደገም አይደገም ሰራ አይደገም አይደገም ዘው አይደገም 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 ለጌታ ክብር ለታ አደባባይ ድምጼን ላሰማ ኢየሱስ አንተ ነህ ክብሬ ትላንትና እንዴት ይረሳ አንየሪ አዮ ስም ከር ያወሳል ማን ረዳናሎ ኢየሱስ ማናገዘናሎ ኢየሱስ ሃሌሉያ ዘርጋ እጅ አንቺ ፍቅሬ አንቺ ፍቅሬ እንዴ ፍቅሬ እንዴ ነሽ ሰላም ነው ነሽ ሰላም በስቲ ማሚዬ እንዴ ነሽ አቢ ሰላም ነው ነሽ እስቲ እግዚአብሔር ሆይ እግዚአብሔር ሆይ አንዱን ልጅን ስንት ልጅ አለሽ ነይ ስንት ልጅ አለሽ ስንት ልጅ አለሽ አንድ ልጅ አንድ ልጅ ሞቱማ ነው ሞቱማ ና ሞቱማ ለጌታ ክብር ጨብጨባ ለታከፍ አርጉለትና የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ ከሰማይ የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ ከሰማይ ማደሪያ ልግባና ላምልከው